የአዲስ 1879 ቤተሰቦች ዝግጅታችንን ሰብስክራይብ ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቱ ከልብ እናመሰግናለን። ይህ የአዲስ 1879 የግርጌ ማስታወሻ ነው። በ1927 ዓ ም በምሥራቅ ኢትዮጵያ ወልወል ላይ ግጭት የፈጠረው የጣሊያን ሰራዊት አዝማሚያው ወደ ጠቅላላ ወረራ የሚያዘነብል መሆኑ የተገነዘቡ ኢትዮጵያውያን ሹማምንት እነ አቶ መኮንን ሀብተወልድ ፍቅረ ሀገርን የሚያሰርጽ ትውልዱን ለአገር ክብር የሚያንቀሳቀስ ማኅበር በአዲስ አበባ ማቆም ያስፈልጋል ብለው በመነሳታቸውና በንጉሠ ነገሥቱ ቀዳማዊ ኃይለ ሥላሴ ተቀባይነት በማግኘቱ የሀገር ፍቅር ማኅበር ተመሠረተ። የአገር ፍቅር ማኅበር አገርን ከባዕዳን ወራሪዎች ለመታደግ በተለይ መቀመጫውን ባደረገባት አዲስ አበባ ታላላቅ ሰዎችን ንግግር እንዲያደርጉ በመጋበዝ ኅብረተሰቡን በቀረርቶ በሽልላና በፉከራ በታጀበ ጭምር ይቀሰቅስ ያነሳሳ ነበር። ከአምስት ዓመት ተጋድሎ በኋላ ፋሽስት ጣሊያን ከኢትዮጵያ ከተወገደ በኋላ ዳግም ሥራውን የጀመረው ማኅበሩ የቲያትርና የሙዚቃ ክፍል በማቋቋም ሥራውን ቀጥሏል። መጠሪያውንም የሀገር ፍቅር ቲያትር ቤት ከሆነ በኋላ ጎጆው በድል ትምህርትነት እየታየ እስከዚህ ዘመን ድረስ ዘልቋል። ሀገር ፍቅር ቲያትር ቤት በአፍሪካ በአገር በቀል ቲያትር ቤትነትም ይታወቃል። የኢትዮጵያ ሕዝብ የአገር ፍቅር ማኅበር የተመሠረተው ሐምሌ 11 ቀን 1927 ዓ ም ነው። በወቅቱ ይታተሙ የነበሩ ጋዜጦችም በዚህ ዕለት መመሥረቱን ጠቅሰው ጽፈዋል። አእምሮ የተሰኘው ጋዜጣ ሐምሌ 13 ቀን 1927 ዓ ም ባወጣው እትሙ ላይ ስለ ሀገር ፍቅር ማኅበር አመሠራረትና በዕለቱ ስለ ነበረ ሁኔታ እንደሚከተለው አስፍሯል። በ1927 ዓ ም ሐምሌ 11 ቀን የግርማዊ ቀዳማዊ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ የክብር ዘበኞች የሰልፍ ልብሳቸውን እንደለበሱ አዲስ በተሠራው ቤተ መንግሥት ፊት ባለው ሜዳ ላይ ተሰልፈው ይጠባበቁ ነበር። በዚሁ ቀን አራዳ በዳግማዊ ምኒልክ ሐውልት በታች ባለው ፎቅ የኢትዮጵያ ሕዝብ የአገር ፍቅር ማኅበር ቆሞ ኖሮ እዚያው እንዲሰበሰብ መደረጉ ተሰማና በቀጥታ እዚያው ቦታ ሄዱ። በዚሁም ቦታ ታላላቅ መኳንንቶችና ሚኒስትሮች የሚቀመጡበት ወንበር ተሰናድቶ ግራና ቀኝ የከተማ ዘበኞች ተሰልፈው ይጠብቁ ነበር። በተወሰነው ሰዓት ልክ መኳንንቶቹ መጥተው በየቦታው ተቀመጡ። መቼም ይህ መሰባሰብ ምንድን ይሆን እየተባለ ሲታሰብ ሕዝብ በአንድ ልብ ሆኖ ተፋቅሮ ተባብሮ እንዲኖር የሚገለጥበት ኑሯል። በዚሁም ጊዜ ከፍ ያለ ቦታ ላይ ወጥቶ ሕዝቡ ሁሉ ቅዱሱን ሐሳብ ያሰሙ ጀመር። ይህም ካለቀ በኋላ ክቡር ሊቃውንት ገብረአብ እፎቁ በረንዳ ላይ ወጥተው ከመጽሐፍ ጥቅስ እየጠቀሱ ፍቅርና አንድነት ምን እንደሆነ የሚያስረዳ ቃል አንብበውና ተናግረው ቡራኬ ሰጥተው አሳርገው ጨረሱ። በዚሁ ጊዜ በሜዳው ላይ ያለ ሰው ሁሉ
ቆመው ነበርና መልካሙን ንግግር ሰምተው መፋቀርና መዋደድ አንድነት ሆኖ መኖር ኃይል እንደሚሰጥ የማያለያዩ ወንድማማቾች መሆናቸውን እርስ በርሳቸው እየተጫወቱ በየቤታቸው ሲሄዱ ላያቸው ሰው በጣም አስደነቀ ብሏል። ሌላው ምስክር የሚሆነውና የዕለቱ ኔታ የገለጸው ብርሃንና ሰላም ጋዜጣ ሲሆን በምስረታ ዕለት ከተነበበው የብላታ ወልደ ጊዮርጊስ ወልደ ዮሐንስ የስብከት ጽሑፍ ጋር አትሞ አውጥቶታል። ብርሃንና ሰላም ስለ መስራረቱ ሲገልጽ እንዲህ ብሏል። አስቀድመን እንዳስታወቅነው ይህ የፍቅርና የአንድነት ጉባኤ በተመሠረተበት በሐምሌ 11 ቀን በመጀመሪያ የማኅበሩ ፕሬዝደንት ተነስተው በአንድ ሰውነት ላይ ከራስ ጠጉር እስከ እግር ጥፍ ድረስ ያሉ ልዩ ልዩ ሕዋሳቶች ማለት እጄ መሥራትን፣ እግሬ መሄድን፣ ዐይኔ ማየትን፣ ጆሮዬ መስማትን፣ አፍንጫዬ ማሽተትን፣ ልቤ መሄድን፣ ራስ የባለ አእምሮነትን ሥራ እየሠሩ ሰውነትን እንዲያቋቁሙ እንዲሁም በአንድ መንግሥት ውስጥ ያለው ሰው ሁሉ ከብዛቱ የተነሣ ምንም የጎሳ ልዩነት ቢኖረው ሁላችንም የአንዲት አገር እናት ልጆች ስለሆንን በአንድ ሰውነት እንዳሉ ሕዋሳትንና ተፋቅረን ተዛምደን አንድነታችን አጽንተን የወሰናችን ምሽግ እንድንሆን አሳስባችኋለሁ ብለው ለአንድነት ማስረጃና ለሰባኪዎች መሪ የሚሆን ይህን አጭር ቃል ተናግረው ሲጨርሱ ዳር እስከ ዳር ጭብጨባው ቀለጠ። ከዚህም በኋላ የሀገር ፍቅር ማኅበር ስም ከወልደ ጊዮርጊስ ወልደ ዮሐንስ የተዘጋጀው ስብከት ተነበበ። ሐምሌ 11 ቀን 1927 ዓ.ም በሀገር ወዳዶቹ ኢትዮጵያውያን የተመሠረተው የሀገር ፍቅር ማኅበር በርካታ የኪነ ጥበብ ባለሙያዎችን አፍርቷል። ዛሬም ድረስ ስምና ዝናቸው የሚታወቅ በቲያትሩም ሆነ በድምፃዊነቱ በተወዛዋዥነቱ ሁለ ገብ የሆኑ ባለሙያዎችን ለኢትዮጵያውያን አፍርቶ ሰጥቷል። ይህ የቲያትር ቤት ዛሬ በልማት ምክንያት በእድሳት ቢዘጋም ታሪኩ ግን መቼም ሕያው ሆኖ ይቀጥላል። የአገር ፍቅር ቲያትር ቤት በርካታ ሥራዎችን የሠራ በታሪክም ትልቅ ስም ያለው ተቋም ነው። ስለ ሀገር ፍቅር ቲያትር ቤት ወደፊት እንደ ዐይነቱና እንደ አስፈላጊነቱ የሠራቸውን ሥራዎች በስፋት እንመለከታለን። እነሆ በ2016 ዓ.ም 89 የሞላው የሀገር ፍቅር ቲያትር ቤት በ2017 ዓ.ም 90 ዓመቱን ይደፍናል። ይህንን ጊዜ ደግሞ በልዩነት ለማክበር ከወዲሁ መዘጋጀት ያስፈልጋል። ለመዘጋጀት ደግሞ ቲያትር ቤቱ ራሱ መኖር አለበትና ወደፊት ታድሶ በአዲስ መልክ እና ይሆናል። ለማንኛውም ግን በሀገር ፍቅር ቲያትር ቤት አልፋችሁ ድንቅ ችሎታችሁን ያሳይታችሁ ታሪክ ያኖራችሁ የጥበብ ሰዎች ሁሉ እናመሰግናችኋለን እንላለን። አዲስ 1879 በቀጣይም እንዲሁ እንዳማረብን ተመልሰን እንመጣለን። እናመሰግናለን። አዲስ 1879